بسم الله الرحمن الرحيم ودنا يتكبرات أفريكا تي في تكتاتيوش السلام عليكم ورحمة الله وبركاته በወሎ ሰፈር አቡ ሁረይራ መስጂድ አዲሱ መስጂድ ላይ ተገኝተናል አሁን ደግሞ እዚህ አካባቢ ላይ የተለያዩ ወንድሞችን የመስጂድ ኻዲሞችን ኡስታዞችን ለመጠየቅ እየተጠበቁን ይገኛሉ በዚህ ፕሮግራም ላይ እስከ እንድትሳተፉ እንድትያዩ እንድትከታተሉ ሐሳብ ካላችሁ በፔጆቻችን ላይ ሼር እንድታረጉ እንድታጋሩን ይያልኩኝ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩላለሁ ሰላም አለይኩም ወራህመቱላሂ ወበረካቱ السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته ان شاء الله بمجمريا سماعكم للتوق زينو فارس يبالالو زينو فارس يمنورو كويه فچي اچالو سفر يمبال مهندر نو ان شاء الله كويه فچي رمضان من يمسلال كويه فچي اكابي كويه فچي لا استاذاچين وطاتوچين سبسبو سماعچون تمزغبو ማታ ማታ ስለ ረመዳን ረመዳን የሚያበላሹ ነገሮችን ስለ ረመዳን ላይ የሚፈልጉ ነገሮችን ሁሉ ማታ ማታ ያስተማሩ ነው እስካሁን ድረስ ማለት ነው ጉድጉት ላይ እየጠበቅን ነው ረመዳኑን በጉድጉት እየጠበቅን ነው ረመዳን ላይ በምን አይነት መልኩ ነው ከሰራት እዛ መስጂድ ላይ ይሰራሉ ወይስ አሁን ረመዳን ላይ አሁን ፕሮግራማችን አሁን ረመዳን ምን ጀምረው በቁርአንና በዚክር አሁን ሰደቃ በመስጠት ላይ በጣም ያስተማሩ ነው ይሄ ላይ ረመዳን አተራዊ ለመሰገድ ተጀውድ ለመሰላት ይሄ ላይ ነው ትኩረታችን አሁን ያለንበት እየጠበቅን ነው ማለት ነው እሺ ሌላው ደግሞ አንድ ጥያቄ ልጠይቃችሁና ከመለሳችሁ ስጦታ አለኝ ጥያቄ ልጠይቃችሁ ነው ረመዳንን የሚያበላሹ ነገሮች ሁለት ጥቀሱልኝ ጾምን ረመዳን የሚያበላሹ ነገሮች የሚያበላሹት አሁን እንትን ሴቶች ጋር ግንኙነት በማድረግ ጣን በመብላት ይሄ ነገሮች ያበላሻሉ ረመዳን ያው መብሩክ መልካም ረመዳን ሹክራን ለሁላችን አላህ በሰላም አላህ ሁላችን ያደርሰን የሰላም አላህ ያርግልንና ሁላችን በሰላም ደግሞ እዛ ረመዳን ላይ አላህ ያደርሰን በአመት አመቱ ደግሞ አላህ ያደርሰን አሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ በቅድሚያ ስምህን እንተዋወቅ አወል ኢብራሂም ሲራጅ ይባላል እሺ አወል ስላገኘው በጣም ደስ ብሎኛል ረመዳንን በምን አይነት መልኩ ነው ተሳለፈ ኢንሻአላህ ዘንድሮ ደግሞ የበለጠ ተጠቃሚ ለመሆን ካሁን እንግዲህ አሁን ያለንበት ረጀብ ነው ኢንሻአላህ ካለው ነገር እንግዲህ ያው ጾሙም ሁሉም ነገር እንግዲህ ካሁን ራሱ ረህመቱን ይያየው ነው ኢንሻአላህ አላህ ደግሞ ሁሉም ነገር ብሎ ደግሞ የተሻለ ጥሩ ነገር እናገኛለን ብለን ረህመት ከሱና አዝነቱን ከሱ ነው እንጠብቀው እንግዲህ ሁሌም እንጠብቀው ከሱ ነው አሁንም ቢሆን ወደሱ ነው ኢንሻአላህ እዚው አካባቢ ነዋሪ ነ ምንድነው ረመዳን ሲመጣ የተለየ ተዝም ይለ ነገር ብዙ ጊዜ ያው ከይበልጥ ደግሞ ከበፊቱ አሁን ደግሞ የተሻለ ነገር የምታየው እንግዲህ አሁን አካባቢው ላይ ከመታየው ነገር በቪታሚን ሰግደበት ላይ ነበር ብዙ ነገር ነበር አሁን ደግሞ እቺኛው መስጊድ ደግሞ ቦታ ተሰጥቶን ያው አሁን ያለነው ምታየው እንግዲህ አዲሱ ነው ኢንሻአላህ እንግዲህ የበለጠ ደግሞ ተጠቃሚ ነን ብለን እናየው ሁሉ ነገር ጓግተን የምጠብቀውን ነገር ስታገኝ ደግሞ የበለጠ ደግሞ እናገኛለን ብለን እንጠብቃለን ይሄን ኢንሻአላህ እንደው በመጨረሻ ለዚህ አካባቢ ነዋሪዎች አሁን እንደው አዲስ መስጊድም ተሰርቷል ረመዳን ላይ ምን የተለየ ነገር መስራት ታስቧል ሰው ኢባዳ ላይ እንዲጠናከር አንተ እንዳንድ ወጣት እዚህ አካባቢ እንዳለ ታስተላልፈው መልእክት ካለ ኢንሻአላህ አሁን እንደበፊት አይደለም ወጣቱ ረመዳን ላይም ከዛ በፊትም ጁማ ምንም ታዋለ ረመዳን ደግሞ መሰብሰቢያም ነው ሁሉም ጋር ምን ገናኝበት ሁሉም አላህን እንግዲህ የሚጠይቅበት ነው እንግዲህ አመት ባጀታችንን እኮ ምን ጠይቅበት አይደል ስለዚህ ግዴታ ነው አልহামዱሊላህ ረቢል ዓለሚን ሁሉ ምለው ይን ኢንሻአላህ በመጨረሻ አንድ ጥያቄ ልጠይቀና ከመለስ ቀላል ጥያቄ ነው ምጠይቀ አፍሪካ ውስጥ ከሚገኙ 3 ሀገራት ብቻ ተራልኝ አፍሪካ ውስጥ ከሚገኙ ደቡብ አፍሪካ ዚምባብዌ ናይጄሪያ ኢንሻአላህ አላሁ አክበር መልካም ረመዳን አሚን ለሁላችን ሰላም
بسم الله الرحمن الرحيم ودنا يتكبراتي أفريكا تي في تكتاتيج بولو سفر أبو هريرة مسجد أديسو مسجد لين برا يتلاقي يوند موتشن سنتا يكينا برو يزاريو برنامج أشن يهني مثلاً طرق ويتانا بريا درجناو بأديسو مسجد لاي زي مسجد لاي ورمضان متاتشو عندما تتكامو بيت تصفى نارا قلن بليلا برنامج سكننا جناين والسلام عليكم ورحمة الله وبركاته.